ካቀራረባችሁ ስንነሳ በጣም አሪፍ ነበር ያቀረባችሁበት መንገድ በጣም ደስ ይላል እንደ ተዘጋጃችሁበት ያስታውቃል ያንዳንዱ ነገር የተጠቀማችሁት ማቴሪያል ማለት ነው እርሻ ምናምን ለማስመሰል የሞከራችሁት አሪፍ ነው ግን ያው ግማሹ ሲዘራ ግማሹ ሲያጭድ ነበር ግን ያው ኦርደሩን ተጠብቃችሁ ብዙ ስለሆናችሁ በዛ በታይሚንጉ አርሳችሁ ከዛ ዘርታችሁ አጭዳችሁ ምናምን እዛ ጋር ብትወቁ ያን ታይሚንግ ብትጠቀሙት ትችሉ ነበር ምክንያቱም ብዙ ናችሁ ያንን ተከፋፍላችሁ መስራት ትችላላችሁ ሌላ የኪሮግራፍ ችግር በጣም አለባችሁ ምን እንደሆነ አይታወቅም አንዳንድ የመስሩ ኪሮግራፍ ሁለት ሰው ደዘ ይላል
ሌሎቻችሁ አራታችሁ እንደዚህ ተሆነት ትነጣጣላላችሁ ምንም የማይገባ ነገር አለው። የሙዚቃ ምርጫችሁ በጣም አሪፍ ነው። እኔ እንደሚታየኝ የጥናት ጉድለት በጣም ይታይባችኋል። በጣም ምንም የማትመሳሰሉበት አለ። አንዱ ተቀምጦ ለመነሳት ረጅም ደቂቃ ይፈጃል፣ ሌሎቻችሁ ተነስተታችኋል። በጣም ዝብርቅርቅ ያለ ነገር ነው የሚታየው። እንደ ዝግጅታችሁ አይደለም እየሰራችሁ ያላችሁት። ሌላው የምትመርጧቸው ዘፈን በጣም ኢነርጂ አላችሁ፣ በጣም ኃይለኛ ጉልበት ይፈልጋሉ። እናንተ ላይ የሚታየው ግን ሙዚቃው በልጣችሁ ነው። አሁን ውራገኛው በጣም የደከመ ነው ስትጨፍሩት የሚታየው ላያችሁ ላይ። እንደገና የሙዚቃ ትራንዚሽን አጠቃቀማችሁ ራሱ ከአንዱ ሙዚቃ ወደ አንዱ ስትሄዱ በጣም የተዝረከረከ ነገር ነው የሚታየው። በጣም ብዙ ችግር ያለበት ነው። በጣም ብዙ ችግር እንዳቀረባችሁት እንደተዘጋጃችሁበት አይደለም የሚታየው ነገር። ዘፈኑ በጣም ስሜት አለው፣ እናንተ ጋር ግን በጣም የተቀሳቀሰ ፍጹም በቃ ጨፈረው። ገና ገና ብዙ ነገር የሚቀረው ነው። አቀራረባችሁን ግን አደንቃለሁ።